ስሜ በፍርዱ ተፈራ ይባላል። I'm a director and a sound engineer. It's like I'm his artist manager. My grandpa demo he's storyteller and I'm taukut ababa tasfay una hul gize it's like guys hul gize tamaru. So video production la yagabahut I think bastadadage no. Betam beqa behyote masrat mefellego sira alla. It's a film no. ስሜ በፍርዱ ተፈራ ይባላል። አመ ዳይሬክተር እና ሳውንድ ኢንጂነር። ሶ ቪዲዮ ፕሮዳክሽን ላይ ያገባሁት አይ ቲንክ ባስተዳደጌ ነው። ህፃን ያለን ትልቅዬ ካሜራ ነበር VHS የሚባል ብራዘር ማለትም ቴዎድሮስ ተፈራ ሂዝ አሁን ጎበዝ ሲኒማቶግራፈር። ሶ እሱ ይዞ እየቀረጸን እኛ አክት እናደርግ ነበር ቤት ውስጥ ምን ሰራው ስራ ይኖራል ታዩታላችሁ። ኢትስ ላይክ አይ ሃቭ አ ቪዲዮ ለያሱን ሞር የጀመርነው ደግሞ ኢትስ ላይክ አባቴ ሂዝ አ ቪዲዮግራፈር እና ፎቶግራፈር ነበር። ላይክ ሀረር ውስጥም ፎቶ ቤት ነበረው። ማይ ግራንፓ ደግሞ ሂዝ ስቶሪቴለር እንደምታውቁት አባባ ተስፋይ። ሶ ስቶሪቴል ማድረግ ቪዲዮ አክቲንግ ምናምን ሶ በእነሱ ታሪኮች ነው የጀመርኩት። በጣም ብዙ ነው። ሶ ግሪፕ ጋፈር ምናምን እያለ ይሄዳል። አርቲስት ማኔጅመንት ኢቨንት ኦርጋናይዚንግ ሜካፕም ቀብቻለሁ። ሁሉንም ኦልሞስት ሆኜ በዛ ፕሮሰስ ውስጥ ነው ያመጣሁት። የግራንፓ ተረት አለ የሆነ ግሪን ስክሪን በሲ በዲቪዲ የወጣ የነበረ። ሶ አኔ ብራዘር እና ፋዘር ነን ፕሮዳክሽኑን የሰራ ነው። ሶ ኢትስ ላይክ በ11 አመቴ ኦሬዲ የሚሸጥ ወይ የወጣ ስራ አለኝ ማለት ነው። ከዛ ቀጣይ ደግሞ መጀመሪያ ኢትስ ላይክ ሳውንድ ላይ ነበርኩኝ ወይ ሙዚቃ ኢትስ ላይክ ሪከርዲንግ ሌብል ነበረን IMT የሚባል የዛሬ 6 አመት 7 አመት ከደማ። ሶ ለነሱ ግዴታ ቪዲዮ ክሊፕ መስራት ነበረብን። ከዛ እኔም የራሴን ቪዲዮ ክሊፕ መስራት ነበረብኝ የዛሬ 8 አመት ማለት ነው። ዩቲዩብ ላይ ባይ ዘ ወይ ታገኙታላችሁ 3 ቪዲዮ ክሊፕ አለኝ። አለን ወባህ ሊበቃላለም የማይል ዘርቀለም እነሱ ናቸው የመጀመሪያዎቹ። ከዛ ዘ ፕሮፌሽን ደሞ የተከፈለኝ ወይም ብር አግኝቼ የሰራሁት ማስተዋቂያዎች ናቸው ሞር። ከዛ በኋላ ነው ወደ ቪዲዮ ክሊፕ ተከፍሎ መሆን የጀመረው ማለት ነው። ሶ ከሮፍ ጋር የተገናኘ ነው በጣም ቆይቷል። በሙዚቃ ነበረ የሄድኩት የነበረው እሱ ስቱዲዮ አልበሙ ሳይወጣ ነጸብራቅ። ከዛን ቀን ጀምሮ ነው ትውውቃችን። ብዙ ቪዲዮዎች ቀርጸንለት ነበረ ያልወጡ አሉ። ሶ እና ሶስት ቪዥዋላይዘሩን ምናምን ሶ ከኛው ጋር ነው እየሰራ የነበረው። ሶ ባልጮት ክሬቲቭስ የሚባል ፕሮዳክሽን አለን ከጓደኞቼ ጋር አብረን ከፍተን እየሰራን ያለ ነው። ሶ በዛ ካምፓኒ ማክኒያት ነው የመጣው። ሁሉንም ቪዲዮን እኛ ነን የምንሰራለት ዳይሬክቲን ባናደርገው ኢትስ ላይክ ፕሮዲውስ አርጋ ነው ሁሉንም ማስተዋወቂያዎቹንም የኮንሰርት ቪዲዮዎቹንም ኛንም እንሰራለት። በጣም ብዙ ስብሰባ ነበርን። ሶ አንድ ቪዲዮ ብቻ አልነበረም እንሰራ የነበረው ላይክ ዶርዜ ዴሉክስ ነበር። ሶ በጣም ብዙ ሚቲንጎች አርገናል ተጨቃጭቀናል። ግን አንድ ላይ ነበር ብሬንስቶርም የሚያደርግ ነው ኢትስ ናት ይሄ የኔ አይዲያ ብቻ የሚባል። ቀረጻው ላይም ያቋረጥን ነው የሰራ ነው። ሶ የመጀመሪያ ቀረጻዎች ነበሩ። ከዛ በኋላ የሁለተኛ እየተባለ እያየነው ያሻሻልናቸው ነገሮች ነበሩ። ግን ኢትስ ላይክ በጣም አውትፑቱ በጣም ቆንጆ ሆኗል። ሁሉ ጊዜ ስንሰራ ጓደኞቼም በጣም ቲም ያሉኝ ቲሞች በጣም ጎበዞች ናቸው። ሶ ምንም ይሄ ችግር የሚባል እንትን አልነበረውም። ተወተነ ብቻ ኢትስ ላይክ ዊ ዲድ ኢት በዘነዘ ከጉቱ ጋር መጀመሪያ የተገናኘ ነው። ኢቨንት ማኔጅ አረጋለሁ ብዬሻለሁ አርቲስት ማኔጅመንት ውስጥ ሰራ ነበር እሰራለሁ አሁንም ኢትዮጵያ ውስጥ ሲመጣ ኢትስ ላይክ አም ሂዝ አርቲስት ማኔጀር። በሁለተኛው አልበሙን ጨርሶ እንትን ሲል ተገናኘን። ሰባቱንም ባይ ዘ የሰራ ነው ኢትስ ላይክ በሁለት ቀን ሹት ነው። የስ ኢትስ ላይክ ፕሪ ፕሮዳክሽናችን
3 ቀን ነበር 5 ቀን ነው ኢትስ ላይክ ኤዲቲንግን ሳይጨምር ማለት ነው ሶ ፕሪ ፕሮዳክሽኑ ሙዚቃውን መጥቶ አሰማን እሱ ያመጣበት ጊዜ ለሆነች ለተወሰነች ጊዜ ነበር ከዛ በኋላ ደሞ ከኛ ቪዲዮ በኋላ ዮሐናም ይቀርጸው ቪዲዮ ነበር ኮሜርሻል ነበር ሶ እሱን ታይም ለማብቃቃት ነበር ከዛ እሱ ይዞት የመጣው ኮንሰፕትና እኛ ዴቨሎፕ ያደረግንለት ኢትስ ላይክ more tilik hona malat sergenna kalbina jize urji bariya biftu gana ma gambram fedu anya time client client kal aschagara no yemanamen time management lai betam gobezoch na pre production lai anqaldim so ehe mader manamen sayhon hullum saw robot no በቃ አንደ ሮቦት ቀጥ ለጥ ብሎ ነው የሚሰራው አሁንም ለሌላ ሰው መመከረው please it's like ehe teamwork ነው እንጂ እኔ እንደ እንትን ዱብ ብዬ ከሰማይ መሰራው ነገር አይደለም የፈለገ ቢሆን so team as a dp እና director መግባባት ሲችል frame መረጣ እሱም አዳዲስ ነገር ካለ እኔም አዳዲስ ነገር ካለኝ በደንብ አውርተንበት ስለሆነ እንደዛ ነው መነሳራው ከዛ በኋላ ደግሞ more la grip la gaffer la key grip ወይ ለቤስት ቦይ ምናምን በደንብ መንገር አለበት ኢቭን ኢትስ ላይክ ድራይቨሩ ማወቅ አለበት ምን ሾተው ነገር ሶ ኢትስ ላይክ አንድ ኬብል ሚስ ከተደረገ ሁሉም ፕሮዳክሽን ስለሆነ ማለት ነው ሶ እዛ ቲም ላይ ያለ ሰው እንዳለ ሁሉም ኢምፖርታንት ነው ሶ እመላቸውን ይሰሙኛል እሚሉኝን እሰማለሁ ሶ ይሄ ዳይሬክተርስ ቼር ላይ ቁጭ ብዬ ወይ ምናምን ኦ እኔ ኢትስ ላይክ አዛዡ ነኝ ምናምን አላለም ሶ እንደዛ ስለሆነ ሁሉ ጊዜ ቲሞቹን ማወቅ ከዛ ሞር እምንጠቀመው እንደ ሲኑ ነው ግን ፕራክቲካል ላይት ማኖሩ አሪፍ ነው ሶ ሞቲቬት አድርጎ ማብራት እንድንችል ሶ ራስጌ መብራቷ ከዚህ ጋር ካለች በቃ ላይት ከዚህ ጋር መልቀቅ ፀሐዩ ከዚህ ጋር ካለ እንደዛ ካልሆነ ደግሞ ኢትስ ላይክ ድራማቲክ አውት ኦፍ ኖዌር ቡብ ብሎ የሚቀየር ላይትም ከፈለግን እሱንም ማድረግ እንችላለን ማለት ነው ግን ስቲል አዘ ቲም ወይ አዘ ፕሮዳክሽን ካምፓኒ ስለሆነ መንሰራው ሁሉም የመጣለትን አይዲያ መሬት ላይ አድርጋ ነው ተስማምተን የተስማማንበትን መንሰራው ማለት ነው መማር አለመሰልቸት ወይ ኢትስ ላይክ ታሪካችን የሚያልቀው ስንሞት ነው ሶ አሁን የበፍርዱ ታሪክ ይጻፍ ቢባል ሲሞት ነው የሚጻፈው ወይ የሚታወቀው እንጂ ስለዚህ የዛሬ 3 ወር ስታዩ መላጣ ሆኜ ሊሆን ይችላል ለምታዩኝ ወይ ምናምን እና ሁሉ ጊዜ ኢትስ ላይክ ጋይስ ሁሉ ጊዜ ተማሩ እኔ ምንም ማውቂ አይደለም ባይ ዘ ወይ እዚህም የመጣሁት እና ኢትስ ላይክ እማራለሁ ሁሉ ጊዜ ሶ ዲ አዘር ሳይድን ስንሰራ እንደ ሳውንድ ሚክሰር ላይክ ሎኬሽን ላይ ሳውንድ መቅዳት ነበር ስራዬ ማለት ነው ሶ እንዴት አገኘሃቸው በእምነት የሚባል ጎረቤቴ ፕሮዳክሽን ካምፓኒ ነበረው አሁን ይኖር አይኖር አላቅም ግን ውጪ ነው ያለው ለየኛ ለሚባል ፕሮጀክት ሳውንድ እንደዛው ሴም ፊልድ ላይ ስለምሰራ ስለነበረ የዛኔ ነው ያወቁኝ ማለት ነው ሳውንድ እንዴት ልገባ ቻልኩኝ ፊልም ጀምረን ነበር እንትን ካቨሩን አሳያችኋለሁ አክት አደርግበታለሁ ወንድሜ T2 የምትባል ካነን ካሜራ ገዛ በቃ it's like 101 ነው የሚጠቀምባት አልገባችሁም ሶ በሱ ፊልም እነሹ ተብሎ ጀመር ነው ከዛ ስናየው ኳሊቲው ጸዴ ነው ግን ድምጹ በቃ እንት ነው ከዛ በኋላ እሱ ላይ ሪሰርች ሰራና ማይክ መግዛት አለብን ከዛ it's like ማይኩን የገዛሁት እኔ ነኝ እና it's like ማይኩን ገዝቼ ሳውንድ የሚባሉትን ነገሮች አጠናን ማለት ነው ከዛ በኋላ ከሱ በኋላ Sweetness in the Berlin ስንሰራ ከዛም መጥቼ የኛ ላይ ዘረሰናይ እና ምህረት ሲቀጥሩኝ ለሆነ ሲዝን እዛ ላይ በደንብ ሪሰርችን ሰራው ላይክ ትምህርት ቤቴ የምለው በሳውንድ የዛኔ ነው ከዛ በኋላ the other side ላይ ቀጠሩኝ ሶ አሁንም ማመን አለብን as a directorም ወይ as a ሁሉም ፊልም እንትን ከባድ ስለሆነ ነው አንደርስቲሜት የሚደረገው የሰው ልጅ ኢትስ ላይክ ማየት ይቀለዋል የሆነ ነገር ከመስማት ወይም ሲበላሽበት ወይ
ልብ አይለውም ሳውንድ በጣም ብዙ የራሱ የሆኑ ኢትስ ላይክ ሚስጥሮች ወይ ብዙ ፕሮሰሶች ብዙ ትምህርቶች ያስፈልጉታል ኢትስ ናት ኢዚ ግን ኢትስ ናት ኢዚ ስል ስራውን ላከብደው ሳይሆን ሪሰርች ግን በደንብ ይፈልጋል እኔ አሁን ማልደራደርበት በተለይ አዘ ዳይሬክተር ስትጠሩኝ ሞኒተሪን እና ኢኒር ሞኒተሪን አልሰማችሁ ኢትስ ላይክ ጋፈር ግሪፕ ወይ ምናምን ኮንኩዊን ግን ጋፈር ቴፕ በጣም አልገባችሁም ትንሽ ነገር ይመስላል ግን ጻዴ ነገር ነው ለሲኒማ አውቶግራፈር ደሞ ኢትስ ላይክ ሌንስ ይሄ ጀርኒ ምን አስተምሮኛል መሰላችሁ ጋይስ 100 የሚባል የኔ ሩል አለ ሶ አይ ሃቭ ዲስ ብላክ ማጂክ 6k በቃ እሱን ጥጉን መውጫ መግቢያውን እንዳላውቆ እስከ 100 መጣቀም ይሄ ነገር እኮ ስለሌለኝ ነው በዬ ማሰብን ወይም ውጮቹ እኮ በጀት ስላላቸው ምናምን የሚለው ሜንታሊቲ ፒሲ ያለኝም አለኝ ሳይሆን ኢትስ ላይክ ያለንን ነገር 100ን ስንሰራ ነው ከሁሉም በላይ ሆኖ የሚወጣው ሶ በአንድ ብቻ ይሄ እንደዚህ ወይ ኮሜዲ ብቻ ወይ ምናምን አለልም ሆረር ፈራለሁ ግን ሌላውን ኢትስ ላይክ ሁሉንም አያለው ሞር ታራንቲኖ በቃ ሂዝ በጣም ጻዴ እንደኔ ዊርድ ስቶሪ ቴለር ነው ብዬ አስባለሁ ከዛ ግን ኢትስ ላይክ ስም ራሳለው የዳይሬክተር ናይንትን ግን አሁን ራሱ የወጡ እና ዶን በጣም ጻዴ ፊልም ነው ቴኔት የሱ ዳይሬክተርም በጣም ይጸዳኛል እና ክሪስቶፈር በቃ ያጎቴ ልጅ ነው ይመስለኝ ከሀገራችን ውስጥ ደሞ እና ሃይሌ ገሪማ በአካል አላገኘሁትም እማገኘው ይመስለኛል ግን ያገኘሁት ዘረሰናይ ከዘረሰናይ ጋር ሰርቻ አቃለው ዳይሬክት ሲያደርጋቸው አቃለው ምናምን ሶ ሂ ኢዝ ሪሊ ጉድ በጣም እምትወዷቸው ስራዎች እንዳለ ዘርዝሯቸውና እኔ ሌለሁበት ካለ በቃ ወራራዳቸዋለሁ ኢትስ ላይክ ሶስት ጥሩልኝ እርግጠኛ ነኝ እኔ ያለ ሶ አሁን የሰራኋቸው አሉ ገና የሚለቀቁ ኢትስ ላይክ የሆነ ፊልም አይደል ተከታታይ የሆነ ግን ሚኒ ሲሪየስ ነው የሚባለው ሶ እንደሱ ከዛ ደሞ አደገኛ ሙዚክ ቪዲዮና ማስተዋወቂያ ይኖራል ኦሬዲ ስክሪፕት ላይም ያሉ ፕሮጀክቶቻችን አሉ በጣም በቃ በህይወቴ መስራት የምፈልገው ስራ አለ ኢትስ ፊልም ነው ወደ ውጪ መሄድ ወይ የሆነ የውጪ ነገር ምናምን አይስበኝም ባይ ዘይ ለምን ማንንም አሁን እዚ አገር ብታመጡት እንደኛ ነው የሚሰራው ለምን በቃ ባለው ነገር ስለሆነ ስለዚህ እዚ አገር ማምጣት ወይ እዚ አገር አብሮ መስራት የሚባለው ነገር ነው ሞር የምፈልገው so again ከዚ ሀገር ኢንተርናሽናል ነገር ቢወጣ በጣም ምኞቴ ነው በጣም ለምትወዱት ነገር እንዳለ ጊዜያችሁን ከሰጣችሁ የኔ ነው ብላችሁ ካሰባችሁ እና ምትወዱት ከሆነ so ስራውን by the way መውደድ መቻል አለባችሁ it's art ከዩኒቨርስ የሚመጣ ነገር ነው so እሱን ለመቀበል የናንተ የውስጥ መውደድ ወይ ውስጣችሁ የሚሰጠው ነገር መኖር አለበት ሶ እንደዛ ለመሆን ሐስሉን አትጥሉት መድከሙን ቁጭ ብሎ ማደሩን እንዳትጣሉት ከዛ ሌላ ደሞ 100 አችሁን ስሩ ስለዚህ ኢትስ ላይክ ሁላችሁም በርቱ ባይ ዘ ፎር ሪል ሄ እዚ ስለተጠራ ወይ ምናምን አይደለም ድንቅ ቲቪን አያዋለው ቢካዝ ለኛ ጄኔሬሽን ተብሎ የሆነ አይነት የሚመጥን ነገር ስለሆነ የሚሰሩት ቃላቸው ስካይፕ አናል ምናምን በብላክ ማጂክ ነው የሚቀርጹት ጎበዞች ናቸው እና ቴንክ ዩ ቬሪ ማች ባይ ዘ ዌይ እዚ ስለጠራችሁኝ በሌላ ስራም እንግዲህ ልንገናኝ እንችላለን እናመሰግናለን